በስም ወልድ ወመንፈስ ቅዱስ አህዱ አምላክ አሚን እንደምናመሻችው እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህንን ቀን ያዘዘልን እግዚአብሔር ስሙ ብሩክ ቅዱስ ውዱስ ስቡህ ይሁንልን በእግዚአብሔር ቸርነት የትምህርታችን ርዕስ ምክር ለወላጆች የሚል ነው የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ክርስቲያኖች የተላከ ምዕራፍ ስድስት ቁጥር አራት ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነበዋለን እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ሁሉንም የምትይዝ ሁሉንም የምትገዛ በዳርቻዎች አዛዥ በጥልቀቶችና በምጥቀቶች ሁሉ ናዛዥ የሆንክ እግዚአብሔር ክብር ምስጋና ላንተ እናቀርብልሃለን የትውልድ ሁሉ ተንከባካቢ የጨረሰውን እየተቀበልክ አዲሱን እያስጀመርክ በልደትና በሞት ይህን ዓለም የምታስተዳድር የምትመግብ እግዚአብሔር ምስጋና እናቀርብልሃለን ሁሉን ስታደላድል አንተ አዋቂ ነ ማን ለምን ቦታ ማን በየትኛው ዘመን እንደሚያስፈልግ አንተ ታውቃለህ በዚህ ዘመን በዚህ ቦታ ላይ ስላስቀመጥክን እናመሰግንሃለን የተወደድክ እግዚአብሔር ሆይ እንደ ቸርነት እንደ ምህረት ታላቅነት ብዙ በደላችንን ይቅር ስላልከን የማይገባንን ህይወትና ተስፋ ስለሰጠህን እናመሰግንሃለን ስላበላህን ስላጠጣህን ስላለበስከን ስለጠለልከን በፍቅርህ ቅፍ ድግፍ ስላደረግከን እግዚአብሔር ሆይ እናመሰግንሃለን ሁሉን የምትችል አምላካችን ሆይ አሁንም እጅህን ለበረከት ክንድህን ለረድኤት ዘርጋልን። የማይተኙ አይኖችህ የማያንቀላፉ ሽፋሽፍቶችህ በረድኤት ይጠብቁን በመውጣት በመግባታችን ሁሉ አንተ ተጠንቀቅልን ከክፉ ዘመን መከራ ከክፉ ትውልድም አቤቱ በቸርነትህ ከልለን ሁሉን የምትይዝ ጌታ ሆይ እንደ ቸርነትህ ሕፃናቱንና ወጣቶቹን እንድትባርክ መንፈሳቸውን እንድትቆጣጠር በአንተ ጎዳናም እንድትመራቸው አቤቱን ጠይቀሃለን ጌታ እግዚአብሔር ሆይ ቅዱስ ፍርሃት ባለበት ለአንተ በመገዛትና አራአያ በመሆንም ደግሞ ልጆቻችንን እንድንንከባከብ እንድታግዘን አቤቱን ጠይቀሃለን ለአባቶች ሁሉ የአባትነት መንፈስን አቤቱ አድላቸው ለእናቶች ሁሉ የእናትነት ልብን አቤቱ ስጣቸው ለልጆች ሁሉ ወላጆቻቸውን ማፍቀር አድላቸው ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላአለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሆን በእግዚአብሔር ቸርነት የትምህርታችን ርዕስ ምክር ለወላጆች የሚል ነው የመጨረሻውን ዘመን ስንመለከተው የቤተሰብ ህይወት የሚጎዳበት ዘመን ነው ቤተሰብ በዓለም ላይ ያለ ተቋም በመሆኑ ዓለሙ ሲናወጥ ብቻውን ሊጸና አይችልም ስለዚህ አብሮ መናወጥ ይገጥመዋል እምናመልከው አምላካችን ኢየሱስ ክርስቶስ ግን ሞገድና ወጀብ የማይበረታታበት ጽኑ መርከብ በመሆኑ እርሱን የተሳፈሩ እርሱን የተጠለሉ ከዘመን ማዕበል ይተርፋሉ ቤተሰብም በሚነዋወጠው ዓለም ላይ ሊጸና የሚችለው እግዚአብሔር ካለው ብቻ ነው ቅዱስ ፍርሃት ባለበት ቤተሰብ ውስጥ አባት እግዚአብሔርን በሚያውቅበት እናት እግዚአብሔርን በምትፈራበት ቀኑ በጸሎት በሚጀመርበት ምሽቱ በጸሎት ወደ እግዚአብሔር በሚገሰገስበት ቤተሰብ ውስጥ የእግዚአብሔር ጸጋና በረከት ይኖራል ቤተሰብ በዓለም ላይ እየኖረ ከዓለም ወዥብ የሚያመልጠው በእግዚአብሔር ብቻ ነው የቤተሰብ ህይወት በብርቱ እንደተመታ እያየን ያለ ነው የችግርን ወራጁን ከማከም ምንጩን መድፈን ዘላቂ መፍትሄ ነው ስለዚህ እንደ በሀገር ላይ እንደ አማኝ በቤተሰብ ላይ ያለውን ችግር ለመፍታት የቤተሰብ ህይወት እርዳታ ያስፈልገዋል ብዙ ልጆች በተፈታ ትዳር ውስጥ ብዙ ልጆች ሳይፈታ ከመፋታት በማይሻል ትዳር ውስጥ ነው የሚያድጉት ለጋ አይምሯቸው እየተጎዳ ህፃንነታቸው የሽብር እየሆነ የእናታቸው ቁጣ የአባታቸውን ስካር ተሸክመው የሚኖሩ ብዙ ህፃናት አሉ እግዚአብሔር ወላጆቻቸውን ስለማያከብሩ ልጆች ብቻ ሳይሆን ለልጆቻቸው ስለማይጠነቀቁ ወላጆች ግድ ይለዋል ልጆች ማለት የአስራ ስምንት ዓመት እንግዶቻችን ናቸው ከዚያ በኋላ ራሳቸውን ችለው ይወጣሉ ብንፈልግና ቢፈልጉ እንኳ ላንገናኝ እንችላለን ስለዚህ እነዚህን እንግዶች በሰላም መሸኘት ይገባናል ቤታችን ማለት አመላችንን እንደፈለግን የምንጠቀምበት ማለት አይደለም የቤት ትርጉም አንዳንድ ጊዜ ጠፋን ይመስላል በቤት ውስጥ ልጆች አሉ በቤት ውስጥ የትዳር አጋር አለ እንኳን ከሌሎች ጋር አይደለም ከራሳችንም ጋር በጥንቃቄ መኖር ይገባናል ልጆች የእግዚአብሔር ስጦታ እንደሆኑ መጽሐፍ ይነግረናል ስለዚህ ልጆች ከተሰጡን እግዚአብሔር ስጦታ ሰጥቶናል ልጆች ስጦታዎቻችን እንጂ የግል ሀብታችን አይደሉም ከእግዚአብሔር ተቀበልናቸው እንጂ በጉልበት አላመጠናቸውም ስለዚህ የሰጠንን መልሰን መስጠት አለብን የሰጠንን መልሰን ስንሰጥ እንባረካለን የሰጠንን መልሰን ስንሰጥ ህይወታችን እረፍት ያለው ይሆናል ልጆቻችን እኛ ጋር ሲሆኑ ልጆቻችን ልባችን ውስጥ ብቻ ሲሆኑ ጭንቀት ነው የሚሆኑት ብዙ ወላጆች በሽተኛ ሆነዋል ልጆቻቸው ሳይታመሙ አሳምመዋቸው ሳይሞቱ ገድለዋቸው እያለቀሱ በመባነን በስጋት በልጆቻቸው ምክንያት ኑሯቸው ሰንካላ የሆነባቸው ሲወልዱ መኖር ያቆሙ ብዙ ወላጆች ናቸው ልጆች የእግዚአብሔር ስጦታ ናቸው ስለዚህ እግዚአብሔር ሲሰጠን እንቀበላለን እንጂ ቀምተን አንወስድም። ልጆች ያልሰጣችሁ ካላችሁም እግዚአብሔር ያየውን አይቶ ስለከለከላችሁ አመስግኑ ልጆች የተሰጣችሁም ከጌታ የሚገኘውን ደስታ ከልጆቻችሁ ብትፈልጉ ላታገኙ ትችላላችሁ ልጅ ልጅ ነው ስለዚህም እናንተ ስትወዱት ላይወዳችሁ እናንተ ስታስቡለት ላይ ይችላል እኔስ እግዚአብሔር አለኝ በሉ እኔስ አምላክ አለኝ በሉ ከቀን በኋላ በመጣ ልጅ አምላኬን አለውጥም በሉ አዎ ምክር ለወላጆች ያስፈልጋል በእግዚአብሔር ቸርነት ቶሎ ቶሎ እያልን አንዳንድ ነጥቦችን እንመለከታለን ምክር ለወላጆች የመጀመሪያው ምንድን ነው ልጆቻችሁን ከእግዚአብሔር በላይ አትውደዷቸው ልጅ ፍቅራችን እንጂ ልጅ ጣዖታችን መሆን የለበትም እግዚአብሔር ከእርሱ በላይ እምነት ተስፋ ፍቅር የምንጥልበትን ነገር እንደ ጣዖት ያየዋል ጣዖት የሆነብንን ነገር ደግሞ እግዚአብሔር ይሰብራል በዘ ፍጥረት ሀያ ሁለት ቁጥር አንድ ላይ ስናነብ እግዚአብሔር አብርሃምን ልጅህን ያለው። ምክንያቱም አብርሃም ለእግዚአብሔር የነበረውን ፍቅር ወደ ልጁ ላይ እያሳረፈ ይመስላል ያለ ልጅ መቶ ዓመት ኑሮ አሁን ልጄ ባይኖር እኔ ኖራአለው ወይ ማለት ጀምሮ ነበረ ስለዚህ እግዚአብሔር ልጅህን ሰዋልኝ አብርሃም እግዚአብሔር የሚናገረው ነገር የሚገባው ሰው ነው ልጆቻችሁን ከእግዚአብሔር በላይ አትውደዱ ለብዙዎቻችሁ ልጆቻችሁ ጣዖቶቻችሁ ናቸው እግዚአብሔር ይህንን አይወድም በልጆቹ ላይ መከራ አታምጡ በልጆቹ ላይ ቅስፈት አታምጡ ዛሬ ጌታ ሆይ ልጄላን ትሰጥቻለሁ። ካንተ በላይ ልወደው ካንተ በላይ ልንከባከበው ካንተ በላይ ላስብለት አልችልም በህይወቱም በሞቱም ልጄ ያንተ ነው እኔ ስለ ራሴ መብት የለኝም በሉ እሚበረክትላችሁ እግዚአብሔርን በእግዚአብሔርነቱ ሰውን በሰውነቱ ስትወዱ ነው አዎ ምክር ለወላጆች ከእግዚአብሔር በላይ አትውደዷቸው ልጆቻቸው ጣዖት የሆኑባቸው ሰዎች አእምሯቸውን ስተው ያበዱ ሰዎች እናውቃለን በልጅ ፍቅር ብቻ ልጅ አንድ ነገር ቢሆንስ እያሉ አእምሯቸውን የሳቱ አቅላቸውን ስተው በጎዳና የሚዞሩ ሰዎች እናውቃለን ለልጄ እያሰብኩኝ ለልጄ እየተጨነኩኝ ከምኖር ራሴንም ልጄንም አጥፍቼ ብናርፍስ ብለው በልጆቻቸው ላይ መሳሪያ የመዘዙ እናቶች አባቶች እናውቃለን ግን ውስጡ ያለው ምንድን ነው ፍቅር የሚመስል ነገር ነው ወገኖቼ ሰይጣናዊ ፍቅር አለ ይህን ማስተዋል አለብን በጥላቻ ሲመጣ ጠላትን እናውቅበታለን ስለዚህ እሱ ፍቅር በሚመስል ነገር ይመጣል አዎ ልጆቻችሁን ከእግዚአብሔር በላይ አትውደዷቸው ሁለተኛ መልካም ትዳር እንዲኖሯቸው ምከሯቸው ትዳር የሰውን ህይወት የመቆጣጠር አቅም አለው ትዳሩ ጤናማ ያልሆነ ንጉስ እንኳ አገሩን በትክክል አይመራም። ትዳሩ ጤናማ ያልሆነ አንድ ኃላፊ በትክክል አያስተዳድርም ሰይጣን የባለ ራእዮችን ወገብ መስበር የሚፈልገው ትዳራቸውን ሁከት በማድረግ ነው የትዳር ነገር አይምሮን በሙሉ ይቆጣጠራል ስለዚህ ልጆቻችሁ እግዚአብሔርን ከሚፈራ ሰው ጋር እግዚአብሔርን ከምትፈራ ሴት ጋር ህብረት እንዲያደርጉ ምሯቸው መንገድ አሳዩቸው ልጆቹ በራሳቸው መንገድ እያገቡን ያሉት ወላጅ መርጦ የተጋቡ ሀምሳ አመት ኖረዋል በራሳቸው የተጋቡ ደግሞ ሀምሳ ቀን መኖር አቅቷቸዋል ልጆቻችሁ መልካም ትዳር ውስጥ እንዲገቡ ምከሯቸው ሶስተኛ እግዚአብሔር ያደረገላችሁን ንገሯቸው በዘዳግም ስድስት ቁጥር ሀ አንድ ላይ አንተ ልጅህን በለው በግብፅ የፈርዖን ባሪያዎች ነበርን እግዚአብሔር በጽኑ እጅ ከግብፅ አወጣን አሁ ለልጆቻችሁ እግዚአብሔር እንዴት እንዳሳደጋችሁ እግዚአብሔር እንዴት ከሞት እንዳተረፋችሁ እግዚአብሔር በዘመናችሁ ሁሉ እንዴት እንደተንከባከባችሁ ንገሯቸው ምስክርነት ልብን ያበረታል ምስክርነት በእግዚአብሔር ላይ ያላቸውን እምነት እንዲጨምሩ ያደርጋል እግዚአብሔር ያደረገላችሁን ነገር እየነገራችሁ ልጆቻችሁን አሳድጉ ለእግዚአብሔር ፍቅር ይኖራቸዋል አንድ ነገር እርግጠኛ ሆኖ እግዚአብሔርን የሚወድ እናንተን አይጠላችሁም አራተኛ ቅጧቸው በምሳሌ 29 ቁጥር 17 ላይ ልጅህን ቅጣ ረፍትንም ይሰጣሃል ለነፍስህም ተርላን ይሰጣታል ይላል ልጆችን በተገቢው መንገድ መቅጣት መልካም ነው ውጤቱ ምንድን ነው ስንል ረፍትና ተድላ ነው ብዙ ሰዎች በልጆቻቸው ደስተኛ አይደሉም። በልጆቻቸው ደስተኛ የነበሩት ልጆቻቸው ከአልጋ ወርደው መሬት ላይ እስኪድሁ እርምጃ ወይም ደግሞ መራመድ እስኪለማመዱ ድረስ ብቻ ነበር ከዚያ በኋላ ልጆቻቸው ተጣመው ሲያድጉባቸው ሐዘነተኞች ናቸው ወልዶ የሚደሰተውን ሰው ያህል ወልዶ የሚያዝን ብዙ ሰው አለ የወለደ ሁሉ አልተካሰም በልጅ እየተቀጣ ያለ ብዙ ሰው አለ ስለዚህ ልጆችን በተገቢው መንገድ መቅጣት ስነ ስርዓት ማስያዝ ይገባል ችግኝን በለጋነቱ ካቃና ነው በጣት ነው የሚቃናው ከተው ነው ግን ካደገ በኋላ በመጥረቢያ እንኳን የማይቆረጥ ይሆናል አምስተኛ ልጆቻችሁን ገስጹ በምሳሌ 19 ቁጥር 18 ላይ ተስፋ ገና ሳለች ልጅን ገስስ መሞቱንም አትሻ ይላል ተስፋ ገና ሳለች ገና ክፉ ባልንጀሮች መያዝ ሲጀምር ገና ወደ ሱስ መግባት ሲጀምር ገና አስተሳሰቡ መበከል ሲጀምር ገና የጥላቻ ንግግሮች ሲጀምር ልጅን መገሰጽ ይገባል መሞቱን አትሻ ምን ማለት ነው ለክፉ ሐሳቡና ለክፉ መንገዱ ከተውከው እንዲሞት ፈቀድክ ማለት ነው ስለዚህ ልጆቻችሁን መገሰጽ ይገባል ዛሬ ስናየው እሚገስጽስ አባት የለም ሞይ እሚገስጽ ሽማግሌስ የለም ወይ። ልጆቹ በደም እየተነከሩ ነው ያሉት የነገ መንገዳቸው መድረሻው ገደል ነው እግዚአብሔር ይህንን ደም ከልጅ ልጆቻቸው ይፈልጋል አዎ የሚገስ ሽማግሌ እንኳ በአገሩ የለም ሁሉም ፖለቲካዊ አስተያየት ነው የሚሰጠው የሚገስስ ተዉ የሚል ማንም የለም ምን አገባኝ የሚል ነው የምናየው ስድስተኛ አታስቆጧቸው ልጆቻችሁን በኤፌሶን ስድስት ቁጥር አራት ላይ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል ከመሬት ተነስቶ ልጅን መደብደብ ከመሬት ተነስቶ ልጅ ላይ ማንባረቅ ከመሬት ተነስቶ ልጆችን ማስጨነቅ ብዙዎች ጠጥተው መጥተው ልጆቻቸውን ከእንቅልፍ ቀስቅሰው አያስተኟቸው ብዙዎች ያለ ምክንያት የጎረቤት ንዴታቸውን ልጆቻቸውን በመቀጥቀጥ ይወጣሉ ይሄ እግዚአብሔር የማይወደው ነገር ነው ይሄ ልጆችን ለክፉ አይምሮ የሚዳርግ ነገር ነው ስለዚህ ልጆችን በከንቱ ስናስቆጣቸው እግዚአብሔር ያዝናል ወላጆች የሚወዱት ጥቅስ አባትና እናትን አክብር ነው ይህንንም ውደዱት አታስቆጧቸው የሚለውንም ትእዛዝ ውደዱት ምናልባት የስራ ጫና ሊኖርባቸው ይችላል እናንተ ደክሟችሁ ስትመለሱ ልጆቻችሁ እናንተን ማቀፍ ነው የሚፈልጉት በዚህ ጊዜ ልትገፈትሯቸው ትችላላችሁ ሲወለድ ግን ይሄ ሁሉ ታስቦ ነው መውለድ ማለት ተጨማሪ ሀላፊነት እንጂ ረፍት አይደለም እናንተ ለልጆቻችሁ ትኖራላችሁ ልጆቻችሁ ግን ለራሳቸው ነው የሚኖሩት ሰባተኛ አታበሳጫቸው በቆላሲ 3 ቁጥር 21 ላይ አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው ይላል በጨዋታም እንኳ ቢሆን ልጆችን ማበሳጨት ተገቢ አይደለም እማይወዱትን ነገር እየቀሰቀስን ልጆችን ማበሳጨት ጥሩ አይደለም ምክንያቱም ልጆች ሲበሳጩ በአቅማቸው መጠን ነው አይምሯቸው እየተጎዳ የሚመጣው ስለዚህ ልጆቻችንን ደስተኛ ማድረግ ይገባናል ስምንተኛ በኃይል አታሳድጓቸው ልጆቹም ኃይለኛ ሲሆኑ መግራት ይገባል ልጆቻችሁን ተመታ አትምጣ መተና እኔ ካሳ ከፍላለሁ ማለት ኃይለኛ እንዲሆኑ ማድረግ ነው ልጆቻችሁን እያቧደናችሁ እንዲበቀሉና ሌላውን እንዲያስጨንቁ አትላኳቸው ወላጅ ልጁን ከሳት ያወጣል እንጂ ወደ ሳት አይሰድም በኃይልም አታሳድጓቸው አመታታችሁ አቀጣጣችሁ የኃይል የበቀል የንዴት ሳይሆን የወላጅነት የአባትነት የመካሪነት ሊሆን ይገባዋል ኃይል ወገኖች ቶሎ እንድትደክሙ የሚያደርግ ነገር ነው ስለዚህ ልጆቻችሁን ትዕግስትን እንጂ ኃይልን አታን ዘጠነኛ ቂማትን ገሯቸው ልብ አድርጉ የልጆች አይምሮ ነጭ ወረቀት ነው የጻፍንበትን ሁሉ ይቀበላል የልጆች አይምሮ እርሻ ነው የዘራንበትን ሁሉ ያበቅላል ስለዚህ ለልጆቻችሁ የቤተ ዘመድን ቂም አትንገሯቸው የጎረቤትን ቂም አትንገሯቸው የትዳር ጓደኛችሁን ወይም ደግሞ የአባታቸውን ወይም የእናታቸውን ቂም አትንገሯቸው በንጹህ አይምሮ ማደግ አለባቸው ልጆቻችንን ገለን ማሳደግ የለብንም ልጅን ገሎ ማሳደግ ማለት በልጅ ላይ ቂም መዝራት ነው ሰላማ ይኖራቸው ከዚህ በኋላ የሚያገኙትን አቅም ለበቀል ነው የሚያውሉት ስለዚህ ልጆችን በይቅርታ መንፈስ ማሳደግ ይገባል አስረኛ አትከልክሏቸው በማቴዎስ 19 ቁጥር 14 ላይ ነገር ግን ኢየሱስ ሕፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው መንግሥተ ሰማያት እንደነዚህ ይላሉ ናትና አለ ልጆችን ወደ ክርስቶስ ሲመጡ መከልከል ተገቢ አይደለም ወደ ቤተ ክርስቲያን ሲመጡ መከልከል ተገቢ አይደለም ልጆች የእግዚአብሔርን ቃል እየተማሩ ማደግ አለባቸው በትምህርታቸው ሰነፊ ይሆናሉ የሚሉት ብዙ ወላጆች አትኩሮታቸው ወደ እግዚአብሔር ቃል ከሆነ ትምህርቱን ይጥላሉ ነ የሚሉት ዛሬ ሀገር የሚበጠብጡ ሰውን በብልት በብልቱ እንዲቆራረጥ እየመከሩ ያሉ ዶክተሮችና ፕሮፌሰሮች ናቸው ያለ ክርስቶስ ከንቱ ነው መማር ያለ እግዚአብሔር መደንቆር ነው ስለዚህ ልጆቻችሁን ወደ እግዚአብሔር አምጧቸው የእግዚአብሔርን ነገር ሲፈልጉ አትከልክሏቸው ወላጆች ተቃዋሚ አትሆኑ የእግዚአብሔርን ቃል ከከለከላቸኋቸው አደንዛጅ ውስጥ መከልከል አትችሉም ገዳይነትን መከልከል አትችሉም አመፃን መከልከል አትችሉም እግዚአብሔር ካልገዛቸው የማይገዛቸው ነውር የለም አስራ አንደኛ እምነት አታሳጧቸው ልጆቻችሁ እምነት የሚያጡት በምንድን ነው ልጆቻችሁ እምነት የሚያጡት በእናንተ መርበትበት በእናንተ መፍራት በእናንተ መጨነቅ በእናንተ እንቅልፍ ማጣት ነው ይህንን ነው እየወረሱ የሚመጡት እግዚአብሔር አለ አምላኬት ሄዶ መድሃኔ ዓለም ያውቃል እያላችሁ ስታሳድጓቸው በውስጣቸው እምነት እየተተከለ ይመጣል ለችግራቸው ምላሽ ጭንቀት ሳይሆን የእግዚአብሔር ቃልና እምነት ይሆናል አስራ ሁለተኛ አትንቀፏቸው ልጆች ለማጆች ናቸው ሰው የጠራ ስራ የሚሰራው ተሳስቶ ነው እንዲሳሳቱ ፍቀዱ የመሳሳቻ በጀት ይኑራችሁ ልጆቻችሁን አትንቀፏቸው አበረታቷቸው ስታበረታቷቸው ከሰጣችኋቸው የበለጠ ነገር የመስጠት አቅም አላቸው አስራ ግብረ ገብ አስተምሯቸው በሀገራችን በኢትዮጵያ የተሟላ አስተዳደግ ተብሎ የሚጠራው ግብረ ገብ ያለበት ነው የግብረ ገብ ትምህርት ልጆችን እንደ ልዑላንና እንደ ልዕልቶች በቤተ መንግስት ስርዓት ማሳደግ ነው ዘላን እንዳይሆኑ መረን እንዳይሆኑ የሰው ልክን የማያውቁ እንዳይሆኑ የሚረዳ ነው ግብረ ገብነት ምንድን ነው ያነጋገር ግብረ ገብነት አለ የቃላት አጠቃቀም ሽማግሌን ማክበር ሽበትን ማፈር ግብረ ገብነት ነው እጅ መንሳት ጎንበስ ማለት ግብረ ገብነት ነው ጉልበት መሳም እግር ማጠብ የእናት የአባትን ግብረ ገብነት ነው ወገኖቼ መሰልጠኑ መሰይጠን ነው የሆነብን ወደ ቀደመው ብንመለስ ይሻልናል ልጆቻችንን እንደ አይን ያጠፋው ነገር እግዚአብሔር የለች ስርዓት ነው ግብረ ገብን ከትምህርት ቤት ስናስወጣ ልጆቻችንን በክፍል ውስጥ ሰይጣን ራሱ ማስተማር ጀመረው አስራ አራተኛ ስራ ስለምዷቸው ሰው የተፈጠረው ለስራ ነው ብዙ ሰዎች ስራ እርግማን ነው ብሎ ይናገራሉ አይልም መጽሐፉ አዳም ገነትን ሊያበጃ ተፈጠረ ነው የሚለው ገነት የምትበጅ ከሆነ እሸዋ ሜኬ ላይ የተባለች ምድርማ በጣም መበጀት አለባት በጣም መሰራት አለባት ልጆቻችሁን ስራ አስተምሯቸው ሞያችሁን ለልጆቻችሁ አስተምሩ ልጆቻችሁ የእናንተን ሞያ እንዲወርሱ አድርጉ ስራ ይልመዱ ገና ከጠዋቱ በአቅማቸው መጠን ካልሲ ከማጠብ ይጀምሩ ከዚያ ደግሞ ወደ ሱር ይደጉ ከዚያ ደግሞ እያሉ ቤቱን ወደ ማጽዳት ይደጉ ቢኖራችሁም ልጆቻችሁን ስራ አስተምሩ ወገኖች ሁሉ ጊዜ አይደለም የዓለም መልኩ ተለዋዋጭ ነው የዛሬ ማግኘት ወደ ነገ ማጣት ይለወጣል ስለዚህ ልጆቻችሁን አሰልጥኗቸው መንግስት ወታደሩን የሚያሰለጥነው ውሃ በኮዳ ሞልቶ በጥማት ምድረ በዳ ላይ እንዳይጠጣ እያደረገ ነው ምክንያቱም ስላለ አይደረግም ምክንያቱም የሌለ ቀን እንዳይቸገረ አስራ አምስተኛ ቋንቋ ይወቁ ልጆች ቋንቋ የመያዝ አቅማቸው ይልቁንም እስከ ሰባት ዓመታቸው ድረስ ሰፊ ነው በዚህ ዕድሜ ሦስትና አራት ቋንቋ ማወቅ ይችላሉ ልጆቻችሁን ቋንቋ አስተምሯቸው ቋንቋ ባህር ያሻግራል ድንበር ያሻግራል ከሰው ጋር ያግባባል ማህበራዊነትን ያሰፋል እንጂ አይጎዳም ስለዚህ ልጆቻችሁን ቋንቋ አስተምሩ ይህንን አላደረግንም ቸልተኞች ነበርን ዛሬ ፖለቲከኞች መጠቀሚያ ያደረጉት በቤት ውስጥ ስራችንን ባለመስራታችን ነው አስራ ስድስተኛ የቤተ ክርስቲያንን ፍቅር አሳድሩባቸው ልጆች ወደ ቤተ ክርስቲያን ሲሄዱ ቤተ ክርስቲያን ለእነሱ የሚሆን ነገር አዘጋጅታለች ስብከቱ ላይ ይችላል ምስጢራቱን ግን መካፈል ይችላሉ መቁረብ ይችላሉ ስብከቱ ሊረቅባቸው ይችላል ስዕሉ ትምህርት ነው የጣኑ ሽታ በእድሜያቸው በሙሉ ከአይምሯቸው ውስጥ አይጠፋም የካህናቱ ቅዳሴ የደባትራኑ ዝማሬ በጆሯቸው ውስጥ ይሰርጻል የቤተ ክርስቲያን ፍቅር እንዲያድርባቸው ልጆቻችሁን ይዛችሁ ወደ ቤተ ክርስቲያን ሄዱ በእስልምና ያሉ በልጁ በጭንቅላቱ መጠን ነው እዚች ቆብ የሚሰፉለት እሷን አርገውለት ይዘውት ይሄዳሉ። ስለዚህም እድሜውን በሙሉ ከዚህ ሃይማኖት አይወጣም እኛ ልጆቻችንን አስተኝተን ቤተ ክርስቲያን የምንሄደው ልጆቻችንን ከጀርባ ወደ ቤተ ክርስቲያን የምንመጣው የቤተ ክርስቲያን ፍቅር አሳድሩባቸው አስራ ሰባተኛ ዲያቆናት አድርጓቸው በእኛ ሀገር እንጂ በሌሎች እህት አብያተ ክርስቲያናት ወንድ ሁሉ ዲያቆን ይደረጋል ምክንያቱም በሄደበት ሀገር ቀዳሽ ጠፍቶ ቅዳሴ እንዳይታጎል ሊያስቀድስ የሄደው ዲያቆን ስለሆነ ገብቶ ይቀድሳል አገልግሎት እንዳይታጎል ልጆቻችሁን በሙሉ ዲያቆናት አድርጓቸው አስራ ስምንተኛ እንስሳትን እንዲወዱ አድርጓቸው እንስሳትን መውደድ ሲጀምሩ እናንተን መውደድ ተፈጥሮን ማፍቀር ይጀምራሉ ለእንስሳው ልባቸው ያስባል አልበላም እኮ እያሉ ማብላት ይፈልጋሉ ማጉረስ ይፈልጋሉ ማጠብ ይፈልጋሉ መንከባከብ ይፈልጋሉ ማቀፍ ይፈልጋሉ ይሄ ሰውነት በውስጣቸው እንዲሰርጽ ያደርጋል ዛሬ ለልጆቻችን ጌም ነው የምንገዛላቸው ለልጆቻችን ዘመናዊ ነገሮች ደረቅ ነገሮች ነው የምንሰጣቸው ስለዚህ ልባቸው ለፍቅር ዝግ ነው የሚወዱን ጥቅማቸውን እስካሟላን ድረስ ነው ስናቆም ይጠሉናል ስለዚህ ከእንስሳት ጋር ማሳደግ ልጆች ፍቅር እንዲኖራቸው ያደርጋል አስራ ዘጠነኛ ተፈጥሮን እንዲያደንቁ አድርጓቸው መሬት እንዲኮተኩቱ አበባ እንዲተክሉ እንዲያጠጡ አድርጓቸው ምክንያቱም ተፈጥሮ ተመጋጋቢ ነው ተፈጥሮን ስንጠብቅ ተፈጥሮ ደግሞ ይጠብቀናል ተፈጥሮን የሚያደንቅ ሰው እግዚአብሔርን ሳያመልክ አይቀርም በተፈጥሮ ውስጥ የእግዚአብሔር ክብር አለ ስለዚህ ተፈጥሮን እንዲያደንቁ አድርጓቸው ሀያኛ ወደ ባዕድ አምልኮ አትውሰዷቸው እስከ ዕድሜ ልካቸው ድረስ አንድ የሚከተላቸው ጥላ ያለባቸው ሰዎች አሉ በልጅነት ዘመናቸው ወደ ባዕድ አምልኮ የተወሰዱ ሰዎች ናቸው ስለዚህ የልጆቻችሁን ጠዋት አታበላሹት ልጆቻችሁ እድላቸው እንዲቀና ትምህርታቸው የፈጠራቸው አምላክ የትሄዶ ወደ ባዕድ አምልኮ አትውሰዷቸው ትምህርት እንዲገባው እያላችሁ አንዳንድ ነገር አትጋቷቸው ትምህርት ገብቶት ነገር ግን አይምሮ አይሰራም ምን ጥቅም አለው ከሀያ አንደኛ ድሃን እንዲወዱ አድርጓቸው ድሃን እንዲወዱ የምታደርጉት በተግባር ነው ሁልጊዜ ከቤት ስይዛቸኋቸው ስትወጡ ይሄ ለድሃ የምትሰጠው አንድ ብር ነው አምስት ሳንቲም ነው ብላችሁ ኪሱ ውስክተቱ ድሃን ሲያይ በልስ ጥበሉት በዛው መስጠትን ይለማመዳል አለበዛ እናንተም የቸገራችሁ ቀን አይሰጣችሁም ማጣት ምን መሆኑን እያወቀ ማደግ አለበት ሀያ ሁለተኛ ዘመድ አስተዋውቋቸው ተለቅ ያለ ሰው ሲመጣ አጎት ነው በሏቸው ተለቅ ያለች ስመጣ አክስትነች በሏቸው አዛምዷቸው እኛ ያደግነው እንደዚህ ነው መንገድ ላይ የሚገኘውን በሙሉ አጎት ነው አክስት ነው ይሄ ለምን ይጠቅማል ቢባል ይሄ ሁሉ ዘመዴ ነው ብለን እንድንተማመን በድፍረት እንድንወጣ ያደርገናል ስለዚህ ልጆቻችሁ በሚኖሩበት ሀገር ድፍረት እንዲሰማቸው ሁሉ ዘመድህ ነው በሏቸው ሀያ የአገር ፍቅር አስተምሯቸው ሀገር ለምንም ባንፈልጋት ለመቀበሪያ እንፈልጋት አለን ሀገር ስጦታ ነው ኢየሩሳሌም ብረሳሽ ቀኝ ተርሳኝ ተብሏል ኢትዮጵያ ሆይ ብረሳሽ ቀኝ ተርሳኝ ማለት አለብን የሀገር ፍቅር የእግዚአብሔር ፍቅር ያለው ሰው የሀገር ፍቅር አለው ሀገር ልትወደድ ይገባታል የሀገር ፍቅርን ማስተማር እጅግ ወሳኝ ነው ሀያ አራተኛ በእነርሱ ፊት አትጨቃጨቁ ልጆች ወላጆቻቸው ሰላም ሲያጡ እናትና አባታቸው ሲጨቃጨቁ በብርቱ ይጨነቃሉ በዚህ ምክንያት ጭንቀት በውስጣቸው እያደረ ይመጣል ዕድሜ ልካቸውን ሰባራ ሆነው ነው የሚኖሩት ስለዚህ ትንሽ አይምሯቸውን እባካችሁ አት ጉዱ ያልተግባባችሁበት ጉዳይ ካለ ከቤት ውጭ ከልጆች ባሻገር ተነጋገሩ በእንግዳ ፊት እንደማትጨቃጨቁ ልጆቻችሁ 8 18 ዓመት እንግዶች ናቸው በእነሱ ፊት አትጨቃጨቁ 25 አምስተኛ ሚስታችሁን አትምቱ ልጆች በአባታቸው ተስፋ የሚቆርጡት እናታቸውን ሲመታ ሲያዩ ነው ለአንተ ሚስት ብትሆን ለእርሱ እናቱ ነች ያቄምብሃል ይጠላሃል የሚያሳዝነው ነገር ደግሞ እሱም ሚስቱን መደብደብ ይጀምራል ምክንያቱም ትዳር እንደ እድል ሆኖ ወደ ልጆች የመሄድ አቅማለሁ ስለዚህ የልጆቻችሁንም ትዳር እንዳታበላሹት ለልጆቻችሁ ባልነት ማለት መማታት ነው የሚል ነገር እንዳታስጨብጡ በምንም መንገድ እንዳታደርጉት 26ድተኛ የባላችሁን ክፋት አትንገሩ እናቶች ለልጆቻችሁ የባላችሁን ክፋት አትንገሩ ወገኖቼ ሁሉም ነገር በጊዜ ይገለጣል ተግባር ራሱ ይናገራል ይደርሱበታል ማን መሆኑን ያውቁታል እናንተ ግን አትናገሩ ይሄ ክብራችሁን ከፍ ያድርገዋል? ሀያ ሰባተኛ መጽሐፍት ማንበብ አስለምዱ እኛ ልጆቻችንን የምናስተኛው እሹሩሩ እያለ ምንድን ነው ሹሩሩ ሌሎቹ መጽሐፍ እያነበቡ ነው ልጆቻቸውን የሚያስተኙት ይህ የምታዩት ነው በሌላው ሀገር አምስትና አስር ሚሊዮን ኮፒ መጽሐፍ ይታተማል በእኛ ሀገር ለመቶ ሚሊዮን ህዝብ ሁለት ሺ እና ሶስት ሺ ኮፒ መጽሐፍ ነው የሚታተመው በጣም ያሳፍራል ለህዝብ ነው የሚታተመው ለቤተ መጽሐፍት ስጦታ ነው የሚታተመው ወገኖቼ ልጆቻችንን ማንበብ ማስተማር አለብን እማያነብ ትውልድ ከእንስሳ ያነሰ ነው አእምሮ ይዝጋል ሀያ ስምንተኛ ገደብ ይወቁ ልጆቻችሁ ያሉትን ሁሉ መፈጸም ተገቢ አይደለም አንዳንድ ገደቦች እንዳሉ ማወቅ አለባቸው ልካቸውን ማወቅ አለባቸው የተውሶ ቤት ውስጥ እንዳሉ ማወቅ አለባቸው ገደብ ይወቁ ሐያዘጠነኛ በአቅማችሁና በልካችሁ ይደጉ በአቅማችሁና በልካቸው ይደጉ በአቅማችሁ ማለት ምን ማለት ነው ጎረቤት ስላደረገ ለልጆቻችሁ አታደርጉ ልጅ በፉክክር አያድግም ልጅ በእውነቱ ነው የሚያድገው በአቅማቸው አድርጉላቸው ምን ማለት ነው በሚያስፈልጋቸው መጠን አለ ተብሎ አይደረግም የወጣ መውረዱ ያገኘ ማጣቱ አይቀርም ባጣችሁ ጊዜ ሰፊ ነገር አስለምዳችሁ ያን ቀን ማጣታችሁን መቀበል ይከብዳችኋል ልጆቹም መቀበል ይከብዳችኋል ስለዚህ ወገኖች በልኩ የመካከሉን መያዝ መልካም ነው ንጉሳዊ ጎዳና ነው ሰላሳኛ የሚኖሩበትን ዓለም ይላመዱ ልጆቻቸውን ሸፋፍነው ልጆቻቸውን ደብቀው ልጆቻቸውን ከልለው ልጆቻቸውን በር ዘግተው ልጆቻቸው አፈር እንዳይነኩ ውሃ እንዳይራጩ አድርገው የሚያሳድጓሉ ይህ ልጅን መግደል ነው የሚኖሩበትን ዓለም መላመድ አለባቸው አለበዚህ አንድ ቀን ስተው ሲወጡ በሽታ መቋቋም አይችሉ አንድ ቀን ስተው ሲወጡ ተለቅፈው ለአደጋ ይዳረጋሉ የሚኖሩበትን ዓለም መላመድ ተግዳሮቱን መጋፈጥ አለባቸው በጣም ንጽህና ከመጠን በላይ የሆነ ጥንቃቄ ልጅን በቁሙ መግደል ነው ወገኖቼ ንጽህና ጣዖት አይሁንባችሁ ንጹህ መሆን ጥሩ ነው ንጽህናም ጣዖት አይሁንባችሁ እግዚአብሔር እንደሚጠብቅ መመኑ ሰላሳ አንደኛ ራስን ችሎ መቆምን አስተምሩ ሁልጊዜ ጊዜ አትኖሩም ልጆቹም ሁልጊዜ ጊዜ ከእናንተ ጋር አይኖሩ ስለዚህ ራሳቸውን ችለው እንዲቆሙ ማስተማር ይገባል ሰላሳ ሁለተኛ ጥንካሬን አስተምሩ ልፍስፍስ እንዳይሆኑ ፈሪ እንዳይሆኑ ለፈተና ለመከራ እጃቸውን እንዳይሰጡ ጥንካሬን አስተምሯቸው ቆራጥነትን አስተምሯቸው ህይወት ውትድርናን ቆራጥነትን ትፈልጋለች ሰላሳ ሶስተኛ ክፉ ታሪክን አትንገሩ ያለፈው ዘመን ክፉ ታሪክ ቢኖር እንኳ ለልጆች አይነገርም ምክንያቱም ወገኖቼ በደንባራ በቅሎ ቃጭል ተጨምሮ ነው ትውልዱ እንደውም አገሩንና ማንነቱን አይወድም በዚህ ላይ ክፉ ታሪክ ከነገራችሁት ጨርሶ ይጠፋል የሰው ሀገር ሀገሩ ላይ ሆነው የራሱን ሀገር ይከዳል ሰላሳ አራተኛ እንዲሞክሩ አድርጉ ልጆቻችሁ በሙከራ ወደ ጥራት እንዲደርሱ በምከራ ወደ ብቃት እንዲደርሱ አግዟቸው እንዲሞክሩ እድል ፍጠሩላቸው መናገር እንዲሞክሩ መስራት እንዲሞክሩ ማበጀት እንዲሞክሩ አድርጉ የመጨረሻው 3 አምስተኛ ዘረኝነትን አታስተምሩ ዘረኝነት ማለት የራስን ቋንቋ የራስን ባህል የራስን ወገን መውደድ አይደለም የራስን ወዶ የሌላውን መጥላት እሱ ዘረኝነት ነው ስለዚህ ልጆቻችሁን ዘረኝነት አታስተምሩ የሰው ዘሩ አንድ ነው እርሱም አዳም ነው ዘራችን የሰው ልጅ ነው ሌላው ጎሳና ነገድ ነው ደግሞም በእግዚአብሔር አምሳ የተፈጠረን አንድ እጅ እጃበጀንን ክርስቶስ ለሁላችን የሞተልን አንድ አዳኛለንን ልጆቻችሁን ሰፍ ፊ አሳድጓቸው በዘረኝነት እስር ቤት ውስጥ አለምን አታጥብቡባቸው ምክር ለወላጆች እግዚአብሔር መንፈስ ቅዱስ ስላስተማረን ክብር ምስጋና ለእርሱ ይሁን የሁሉ አምላክ የሁሉ ጌታ እግዚአብሔር ሆይ ልጆቻችንን ባንተ መንገድ በቀናው ጎዳና በሚያደርሰው ፈለግ እንድናደርሳቸው አቤት ውርዳን እንድናሳድጋቸው አቤት ውርዳን የሁሉ ጌታ እግዚአብሔር ሆይ በወላጆችና በልጆች መካከል የተሰበረውን ድልድይ ዛሬያን ተጠግነው መግባባትን መደማመጥን መሰማማትን ባካድላቸው የተወደድክ ጌታ እግዚአብሔር ሆይ በዚህ ሰዓት ስለ ልጅ የሚጨነቁትን በአንተ እምነት አሳርፋቸው! በዚህ ሰዓት በልጆቻቸው ያዘኑትን ልጆቻቸውን እንደገና መልኩ ስጣቸው! የሁሉ ጌታ እግዚአብሔር የወላጆችን ጤናና የአይምሮ ሰላም አንተ ተቆጣጠር ስላስተማርከን እናመሰግንሃለን ሁሉ ያንተ ነው ክብር ምስጋና ለአብ ሎልድ ለመንፈስ ቅዱስ ይሁን ዛሬም ዞትርም አለሙ በማይፈጸም ዘመን ከልባችን እስከ አርያም አሚን